ልጆ ሲመገብ የሚፈጠረው ጭንቀት በየቀኑ አብሮቹ ይኖራል። የምግብ ሰዓት ከደስታ ይልቅ ወደ ትግል ተለውጦ ይሆን? የዛሬው ቪዲዮአችን ለዚህ ጥያቄ መልስ ብቻ ሳይሆን ለወላጆች የልጆቻቸውን የምግብ ፍላጎት ለመረዳት የሚያስችላቸውን ዋና ዋና ምክንያቶችን፣ በቤት ውስጥ ልንወስዳቸው የሚገቡ ጥንቃቄዎችን እና ሊረዱ የሚችሉ መፍትሄዎችን ያቀርባል። ነገር ግን ይህ ቪዲዮ የሕክምና ምክር እንደማይሰጥ እና ሕፃን ልጆ የምግብ ፍላጎት ሙሉ በሙሉ ከቀነሰ ወይም ሌሎች የበሽታ ምልክቶች ካሳየ ወዲያውኑ ዶክተር ማማከር እንዳለባችሁ አስታውሱ። ክፍል 1። ሰላም ወላጆች፣ እንኳን ደህና መጣችሁ። የልጆ የምግብ ፍላጎት እየቀነሰ መምጣቱ ያሳስባችኋል። ምናልባት ለምን አይበላም ብላችሁ ራሳችሁን ትጠይቁ ይሆናል። የዛሬው ቪዲዮአችን ለዚህ ጥያቄ መልስ ይሰጠናል። ይህን ችግር በተመለከተ ዋና ዋና ምክንያቶችን፣ በቤት ውስጥ ልንወስዳቸው የሚገቡ ጥንቃቄዎችን እና ሊረዱ የሚችሉ መፍትሄዎችን እናያለን። ነገር ግን ይህ ቪዲዮ የሕክምና ምክር እንደማይሰጥ እና ሕፃን ልጆ የምግብ ፍላጎት ሙሉ በሙሉ ከቀነሰ ወይም ሌሎች የበሽታ ምልክቶች ካሳየ ወዲያውኑ ዶክተር ማማከር እንዳለባችሁ አስታውሱ። ክፍል 2። የሕፃናት የምግብ ፍላጎት መቀነስ ዋና ዋና ምክንያቶች። ልጆች የምግብ ፍላጎታቸው የሚቀንስበት ብዙ ምክንያቶች አሉ። ከእነዚህ ውስጥ አንዳንዶቹ የተለመዱና ጊዜያዊ ሲሆኑ፣ ሌሎቹ ግን የጤና ችግር አመላካች ሊሆኑ ይችላሉ። የእድገት ለውጦች። በሕፃናት እድገት ፍጥነት ላይ የሚኖረው ለውጥ የምግብ ፍላጎታቸውንም ይለውጠዋል። ለምሳሌ የጉርምስና ዕድሜ ላይ ያለ ልጅ ከቀድሞ ያነሰ መብላት ሊጀምር ይችላል። የጥርስ ማብቀል። ጥርስ በሚበቅልበት ወቅት የሚሰማው ህመምና ምቾት ማጣት ልጁ እንዳይበላ ሊያደርገው ይችላል። የተለመዱ በሽታዎች እንደ ጉንፋን፣ የጉሮሮ ህመም ወይም የጆሮ ኢንፌክሽን ያሉ ቀላል ህመሞች የምግብ ፍላጎትን ይቀንሳሉ። የአመጋገብ ልማድ። የጣፋጭ ነገሮች፣ ጭማቂዎች እና ከምግብ ውጪ የሚሰጡ መክሰስ ስናክስ የበዛባቸው ምግቦች የምግብ ፍላጎትን ያጠፋሉ። የስነልቦና ምክንያቶች። ውጥረት፣ ፍርሃት ወይም አዲስ አካባቢ ከምግብ ፍላጎት መቀነስ ጋር ሊገናኝ ይችላል። ክፍል 3። በቤት ውስጥ መውሰድ ያለብን ጥንቃቄና ቀላል መፍትሄዎች። በልጆ የምግብ ፍላጎት ላይ ለውጥ ሲያዩ መወሰድ ያለባቸው አንዳንድ እርምጃዎች አሉ። እነዚህ የምግብ ሰዓትን አስደሳችና ቀለል ያለ ለማድረግ የሚረዱ ጠቃሚ ምክሮች ናቸው። ምግብን አያስገድዱ። ሕፃናት እንዲመገቡ ማስገደድ የምግብ ጊዜን ወደ ፍርሃትና ውጥረት ሊቀይረው ይችላል። አነስተኛና ተደጋጋሚ ምግቦችን ይስጡ። በአንድ ጊዜ ብዙ ምግብ ከመስጠት ይልቅ ትንሽ ትንሽ እና በተደጋጋሚ ጊዜ ይስጡ። የምግብ ሰዓትን ያቋቁሙ። በየቀኑ በቋሚ ሰዓት ምግብ መስጠት ሰውነታቸው እንዲላመድ ይረዳል። የስኳር መጠጦችን ይገድቡ። ከምግብ በፊት የሚወሰዱ ጭማቂዎች እና ጣፋጭ ምግቦች የምግብ ፍላጎትን ይቀንሳሉ። ምግብን ማራኪ ያድርጉት። ለሕፃናት የሚሆኑ ምግቦችን በቀለማት ያሸበረቁና አስደሳች በሆነ መንገድ ያቅርቡ። በምግብ ዝግጅት ያሳትፉ። ልጁን በምግብ ዝግጅት ማሳተፍ ለመብላት ፍላጎቱን እንዲያድግ ይረዳዋል። ክፍል 4። ማጠቃለያና አስፈላጊ መልእክት። በአጠቃላይ የልጆች የምግብ ፍላጎት መቀነስ በብዙ ምክንያቶች ሊከሰት ይችላል። በቤት ውስጥ የምግብ ሰዓትን አስደሳች በማድረግ እና ጤናማ ልማዶችን በመተግበር ልጆቻችንን መደገፍ እንችላለን። ነገር ግን ችግሩ እየባሰ ከሄደ ወይም ሌሎች አሳሳቢ ምልክቶች እንደ ትኩሳት፣ ክብደት መቀነስ ወይም ተቅማጥ ካሉ ይህ ቪዲዮ ከሕፃናት ሐኪም ጋር የሚደረግን ምክክር እንደማይተካ ደጋግሜ ያሳስባሉ። ለጤናቸው መምህር የሆኑት ዶክተሮች ናቸው። ቪዲዮ እንደረዳዎት ተስፋ እናደርጋለን። እንደ ሁል ጊዜው ላይክ ያድርጉ፣ ሰብስክራይብ ያድርጉ እና ለሌሎችም ወላጆች እንዲደርስ ሼር ያድርጉ። በሚቀጥለው ቪዲዮ እንገናኛለን።